እሺ እና አንስቲ አንዴ እንደነልኝ አንተ የቆምኮ ልትመሰከር ነው? አዎ ምገርም ነው እሱ ማኖ እኔ እሱም ቢሆን ማኖ እንኳን ለመስከረ አይደለም እኔ እሱም ቢሆን እሱም ቢሆን እንግዲህ አንሶ እዚህ ጋር መጥቶ ሲቆም ማኖ መቼም ሆኖልኝ አይደለም በኔ ላንጉጅ ማኖ እሺ ማይቢ አንተ ገና በዱቤ ኮነ እሺ ምስክርነት በዱቤ ኮነ እሺ አሜን ነው ነገ ይሆንልኝ ብሎ ኮነ ኢንሻ በኔ ላንጉጅ ጌታ እግዚአብሔር ለዚህ ሰው አላደረገም ግን ያድርግልህ አሜን የሰማነው አይደለም አሁን እኔ እንደነ ማኖ ይሆንልኝ ሰው ነው ደስ ብሎት ጌታ ኮይ ሲሚ ይባርክ ብሎ እዚህ ጋር የሚቆም ያንተ ህይወት እንኳን ለመዝጋና የሚያመጣ አይደለም አንተ በደም ሂሳብ ሰርተብህ ታይ ማኖ ቸርች ግቢ ራስ መግባት እንኳን የለብህ ተከለ በሰው አይደለም በጌታ እንኳን አዝነህ ማለት ነው ባኪኔ ምን ቀረ ነው አንተ የምትባለው እኔ ሳያውን ቆመት ያምራ መልክ ያምራ ከኔ ጋር ሳያው ኢየሱስ ጌታ ነው ቆመቱ ያምራ ያምራ ምን በጣም ያምራል ግን ታውቃላችሁ ህይወቱ ሁሉ ማለት ነው አንተ ማልታቀለ በየጊዜው ማለት ነው አሁንም ክሳራ አሁንም ክሳራ አሁንም ክሳራ አሁንም ክሳራ ተከለ ያለህበት ህይወት የሚመጥን አይደለም የማይመጥን ህይወት ነው አንተ ያለው ታች ወርደሃል ትላንትና ሳትፈልግ ማንም ትንሽ ነገር ተሰራ ነበር አሁን እሱ ሁሉ ከእጅ ወጥቷል ሽጣሃል እጅ ባዶ ሆኗል ዝም ብለ ባዶ መንጃ ፈቃድ ይዛሃል ስለ መንጃ ፈቃድ ምስረታችሁ ሰባ ጅብ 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 ጀለማ የርገታ ያበራ በሳት በደመና እየመራ ሰዓት በደመና እየመራ ክፉ በሆነብኝ ቀኖች በታ ደስታ አጠገበኝ የኔ ጌታ ምን እላለው መስጋላንተ ቦልቻለው ምን እላለው ጌታ አምላኬ አከብራለው አንተ ለኔ ያደረገው ኢየሱስ ጌታ ነው አበቤ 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 አባቴ ነው አባቴ ነው ተስፋውን እኔ ነኝ አንተ ራስህ ነህ ተስፋውን አበቤ ነህ ነገ ሁሉ ይቆባሃል ወደ ቤት ገብቼ ምስራት ያስተናለች ናይስ ወርዚ አተለነ ያደረከው አምሮ በላየ ውጭነት አያ አወራ ብዝምሮ ጌታለነ ያደረከው አምሮ በላየ ሰራ በስንዝር የለካ ይሰማ ትልቅ የተባል ሰሪው ምንት ስለዚህ በርሱ ከሰማያት በላይ ከምድርም በላይ በላይ ከፍጥረታት በላይ በላይ ኢየሱስ ጌታ ነው አልጥልም አልተውም እኔ በጎን ይቆማለሁ አለ ጌታ አሜን ዛሬ ላይ ያለው ማን ነው ይኸውልህ አንተ ከዚህ ባጃጅ ነበረ ባጃጅ አሁን ከእጅ ወጥቷል አሁን ሽጣሃል ምንም የለም እኔ ከምንም በላይ ማኖ እንደ ድንገት ማኖ አንተና ሁለት ልጆች አጠቃ ደርሶ ማኖ ልጆች እንዳጋጣሚ ሲሞትና ወደ ፖሊስ ጣቢያ ሄደ ማኖ ማንጃ ፍቃድ ካንተ ወስዶ ማኖ አንድ ፖሊስ ማኖ የማንጃ ፍቃድ ቁጥር ማኖ 2201156 ነው 2201156 እስኪ ወተለሽ ወለው ጭብ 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 አንድ ጊዜ ቃሉ ሲሰጥ ሊሰራ ሲነሳ ነገር ሁሉ ይለወጣል ከሱ የተነሳ እኔም ይሄ ገብቶኝ ተከትየዋለሁ ከኃያላን መሃል ኃይለ እግዚአብሔር ነው ከኃያላን መሃል ኃይለ እግዚአብሔር ቢመሽም ይለጋል ይለጋል ይህንን አውቃለሁ እንደ ጨለማ ይቀሃይቀር እግዚአብሔር ቀና አለው ቢመሽም ይለጋል ይለጋል አውቃለሁ እንደ ጨለማ ይቀር አይቀር እግዚአብሔር አንድ ሰው አለ እሺ እግዚአብሔር
እግዚአብሔር ቀና አለው ለሁሉ ሲ እግዚአብሔር ቀና አለው እግዚአብሔር ቀና አለው ለሁሉ እግዚአብሔር ቀና አለው ተጋነ ግራ ለተጋባ ወደ ቅጥር ሮጦ ለገባ አያሳፍር ሰው ጉልበታ ይታደጋል አይደፍረውም ሌላ ስትነካ አታትልም ችላ እርስትን ለማንም አትረሳ ከደብርት ለሰከንድ አይዝልም ስምህ የጸና ግንብ ነው ስምህ የጸና ግንብ ነው ስምህ የጸና ግንብ ነው ኢየሱስ ጌታ ነው ያልደረስከው የተዘጋጀልህ የተኛው አደጋ አያገኝም። አሜን። ያልደረስከው ማለት ነው። እኛም ብዙዎቻችን ማለት ነው ከነገሩ በኋላ ከአክሽን በኋላ ሲሆን እና ምን መስልህ እግዚአብሔር ግን የገጭም ያቃል። ያለ አንድና አንድ ነው። አንድ ሰይጣን ባንተ ላይ አሁን ታቃላችሁ ከዚህ ሰው እጅ አሁን ባታችሁ ሲወጣ ማለት ነው እሱ ይሄን አዝኗል በውስጡ አዝኗል። እኔ ቢወድም ማለት ነው ደስ ብሎትም አይደለም ከእጁ ወጥቷል። በእጅ የሚታይ ነገር የለም። ግን ማለት ነው ሌላ አደጋ ነበር እንደሚሆነው እግዚአብሔር እንዲህ ነው ያለኝ። አንድ የራስህ የሆነ ማኪናዎች ስጣለው አለ። አሜን። ማኪና አይደለም ማኪናዎችን። አሜን። አዲስ የሥራ በረከት ለአህሉ አለ። አሜን። ኑሮ ማለት ነው ይኸውልህ አንተ ማለት ባደለ 1 2 3 4 በኢትዮጵያ ምድር ማለት ነው በአራት ከተማዎች ላይ ማለት ነው የራስህ የሆነ ነገር ያዘጋጃለው አለ። አሜን። ደሞ ቀጥሎ ማለት ነው አገር የሚያሳርፉ ሰዎች ካንተ አስነሳለው አለ። አሜን። እኔ ማን ነኝ? ስሜ ማን ነው? እስራኤል። ያንተ ስም ልጅ ማን ነው? ልጄ ይሄ እስራኤል ነው። ያውቃል እግዚአብሔር የሱ የሆኑት በፈተናው ነው የሚያለቅሱት የሚያመልኩት የሱ የሆኑት በፈተናው ነው የሚያለቅሱት ልቤን ይለኛል ደጋግሞ ውስጤን ይለኛል ደጋግሞ እንደገና ላንተ መስጋ እንደገና እንደገና ተኔ አንደበት እንደገና የታ ክብር እንደገና ላንተ መስጋ እንደገና እንደገና ተኔ አንደበት እንደገና ይችላል። ስለዚህ አሁን አይተወሰው እስራኤልም አይሞትም ስለውነት ቀንድ ይላል። እንደው ያውላችሁ ልጆቻችሁ ከአደጋ ሁሉ ነፃ እንዲሆን ከፈልጋችሁ ለምከራችሁ ከቤታችሁ ውስጥ እስራኤል አይጥፋ። አሜን። አሜን በል። አንድ ያላገባችሁና ልጅ የምትፈልጉ ሰዎች ከፈርጉ ልጆቻችሁን ያላገባችሁና አግብታችሁ ልጅ አጣችሁ ከፈርጉ ቃል ትገቢያለሽ። ስሙን እስራኤል የምትይኩን አሁን ጸልያለሁ። እኔ ዛሬ በዚህ ማታ ቃል ሳወጣ ሴት አትወልጂ ወንድ ነው የምትወልጂ። እጅሽን ከፋል ወንድ ከፈለግሽ ወንድ ነው ያልኩሽ። ሴት የምትፈልጉ ሰዎች ጠዋት ነው። የወንዶች በጌታ በኢየሱስ ይሳካላችሁ ይሁንላችሁ። ክፉ አገኛችሁ። እኔ የምልህ የቸርቻችን ሲኒየር ፓስተር አለ ስሙ ዮሐንስ ይባላል። የመጀመሪያ ልጅ ዮሐንስ ነው። እግዚአብሔር እንዲህ አለ አንድ የልጆችን ያንተን ህይወትን ኑሮ መልካም አድርጋለሁ እንጂ በአደጋ አትሞትም። አሜን። አንተ አሁን ጊዜ የመጣ ለምስክርነት ነው። እኔ ሆልድ ነው የማደርገው። ሊሆን ያለው በጣም ብዙ አለ መዝግቤ ማለት ነው። 1 2 3 4 5ቱ ማለት ነው። አምስት ለዛው የምታይ ማለት ነው ጦሶ የሚያዝብል። አሜን። ይዘናቸው አሁን አሜን።